الحمد لله الذي شرع لنا الدين القويم وأبان لنا الحلال والحرام ووعد بالجنة من استقام. أحمده سبحانه وأشهد أنه لا إله إلا هو الملك العلام والبر الرحيم، وأشهد أن محمدًا عبده ورسوله الذي علم أمته أركان الإسلام ومبانيه العظام، صلى الله عليه وعلى آله وأصحابه الكرام والتابعين لهم بإحسان إلى يوم القيامة. أما بعد، أوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوه في السر والنجوى. يا الله ورجعي الله أن تبارك وتعالى يقبهم فرات شفروت يزاتهم تاززوا يكلكلاتهم تكلكلوا في تنيوم يسولج የቂያም ቀን ሊድን የምችለው እዚህ ምድር ላይ ዱንያ ላይ በሁሉም ነገር አላህን ተባረከ ተዓላ ከፈራ ብቻና ብቻ እንደሆነ ወቁ። እነሆ ያለንበት ወር የረመዳን ወር ነው። ረመዳን አላህ ተባረከ ተዓላ ብዙ ሰዎችን ከጀሃነም ነፃ የሚያወጣበት፣ ኸይር ፈላጊዎች ወደ ኸይር እንዲሽቀዳደሙ ጠላታቸው እንቅፋታቸው የሆነውን ሸይጣን የሚያስርበት ወር ነው። ረመዳን ላይ ትልቁ ዒባዳ የረመዳን ጾም ቢሆንም የረመዳንን ጾም የተሟላ የሚያደርጉ የተለያዩ አላህ ዘንድ ተወዳጅ የሆኑ መልካም ስራዎች አሉ። እነዚህን መልካም ስራዎችን አውቃችሁ በመተግበር የጾማችሁን ምንዳ ይበልጥ ከፍ ለማድረግ ጥረት አድርጉ። ምግብና መጠጥን መተው ብቻ በቂ እንዳይደለ ነቢያችን አለይሂ ሰላቱ ወሰላም ተናግረዋልና የጾምን ምንዳ ዝቅ የሚያደርጉ ብሎም ጾም ምንም አይነት ጥቅም እንዳይኖረው የሚያደርጉ መጥፎ ስራዎች ወንጀሎች አሉና ከነዚህ ወንጀሎች የጸዳ ጾም ለመጾም ጥረት አድርጉ። እነሆ አላህ ተባረከ ወተዓላ ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም በመላክ እስላምን አስተምሮናል። ሐላልና ሐራምን ግልጽ አድርጎልናል። አላህ ያዘውን የታዘዘ የከለከለውን የተከለከለ በሁሉም ነገር ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም የተከተለ ሰው ጀነት እንደሚገባም ቃል ገብቶልናል። እነዚያ በጌታችን በአላህ አምነናል ያሉ የታዘዙትን የፈጸሙ የተከለከሉትን ከማድረግ የታቀቡ ከዛ በኋላ አቋማቸው ላይ እምነታቸው ላይ የጸኑ በስተመጨረሻ ዳረ ሞት ላይ መላእክቶች ያበስሯቸዋል፣ ያዝናኗቸዋል፣ ጀነት አለላችሁ ይሏቸዋል። ወደፊት የምትሄዱበት አኼራ አያሳስባችሁ፣ ጥላችኋቸው የምትሄዱ ቤተሰቦቻችሁን ጉዳይ አያስጨንቃችሁ፣ እኛ የእናንተ ወዳጆች ነን ይሏቸዋል ብሏል። አላህ ተባረከ ወተዓላ ረሒም ነው፣ አዛኝ ነው። እዚህ ዱንያ ላይ ያለን አኼራ ላይ የሚጠቅመንን ነግሮናል እናደርገው ዘንድ፣ እዚህ ዱንያ ላይ ያለን አኼራ ላይ የሚጎዳንን አሳውቆናል እንተው እንርቀው ዘንድ። እነሆ ዲን አልእስላም ትልልቅ አምስት መሰረቶች አርካኖች አሉት። የተኛውን ቤት ያለ መሰረት እንደማይቆመው ሁሉ እስልምናም ያለ እነዚህ መሰረቶች ሊቆም ሊኖር አይችልም። እስልምና አምስት ማዕዘኖች መሰረቶች አንዱ ሶላት ነው። ሶላትን የተወ እስልምና ላይ ድርሻ የለው፣ ቦታ የለው። ያለ ሶላት ኢስላም የለም። እጅግ በጣም በሚያሳዝን መልኩ አመቱን ሙሉ ከሶላት ርቀው ሶላትን ትተው ሶላትን ረስተው ረመዳን ሲመጣ ብቻ መስጅድ የሚገቡ ረመዳን ሲወጣም ሶላትን ለመተው የሚያቅዱ ሰዎች አሉ። እንዲህ አይነት ሰዎች የሰገዱት ሶላትም ይሁን የጾሙት የሚጾሙት ጾም ሊጠቅማቸው አይችልም። ረመዳን ላይ ብቻ እሰግዳለሁ፣ ረመዳን ላይ ብቻ ሙስሊም ሆናለሁ፣ ከዛ በኋላ ስሜቴን ተከትዬ እንደፈለግኩ ይኖራለሁ የሚል ሰው ረመዳን ሲወጣ ኸይርን ለማቆም ወደ ጥፋቱ ለመመለስ ያቀደ ሰው ረመዳን ላይ የጾመው ጾምም ይሁን የሰገደው ሶላት ተቀባይነት አያገኝም። ዲን አልእስላም እነዚህ አምስት መሰረቶች ላይ መመሰረቱን መቆሙን ያወቀ በሙሉ የእስላም ግንብ እንዳይፈርስበት አምስቱን የእስልምና ማዕዘናትን በሕይወት እስካለ ድረስ ጠብቆ ለማቆየት ሊወስን ራሱን ሊያስገድድ ይገባዋል። ነቢያችን ሶላቱ ወሰላም የእስላም እኔ የተላኩበት ጉዳይ መሰረቱ መሸከሚያው ምሰሶው ሶላት ነው ብላ፣ የአንድ ነገር ምሰሶው ከወደቀ ግንቡ አብሮ እንደሚወድቀው ሁሉ ሶላት የተወሰው እስልምናው ይወድቃል ይጠፋል። ሶላት በሰው ልጆችና በአላህ መሃል ያለ መንገድ ነው፣ መገናኛ መንገድ ነው። ሶላትን የተወሰው ከጌታው ጋር ያለው ግንኙነት ይቋረጣል፣ ይበላሻል።
ሶላተን የተወሰው እስልምና የለውም ተስላም ወጥቷል ብለዋል ነብይ ሶላተ ሰላም። በእኛና በካፈሮች መሃል ያለው ልዩነት ሶላት ነው። ሶላትን የተወ ከፍሯል ብላ በአንድ ሰውና በኩፍር በሽርክ መሃል ያለው ልዩነት ርቀት ሶላት ነው። ሶላትን የተወ ከፍሯል ብላ እነሆ ኩፍር ሶላት በመተው ብቻ አንድ ሰው ላይ ሊገኝ ይችላል ማለት ነው። ላኢላሀ ኢለላህ ሙሐመዱ ረሱሉላህ ማለቱ ብቻ በቂ አይደለም። ነቢያችን ሶላት ወሰላም በርካታ የዲን እስላም ህግጋትን እዚሁ ምድር ላይ ያሉ መላኢካ ጅብሪል ተልኮ ነው ያስተማራቸው፣ ግዴታነቱን ያሳወቃቸው። የሶላትን ግዴታነት ለነቢ ዓለይሂ ሶላቱ ወሰላም አላህ ሲገልጽ ሲያዛቸው ግን የሶላትን ደረጃ ለመግለጽ ከሌሎች ህግጋት ለየት ባለ መልኩ ረሱሉ ራሳቸው ወደ ሰማይ ወጥተው ነው ኃላፊነቱን ይዘው የመጡት። መጀመሪያ ተደንግጎ ግዴታ ተደርጎ የነበረው በቀን 50 ሶላት ነበር። ነቢዩላህ ሙሳ ናቸው ነቢን ዓለይሂ ሶላቱ ወሰላም ሰማይ ላይ አግኝተዋቸው ከአንተ በፊት ተርኬ ህዝቦቼ በሶላት ጉዳይ በጣም አስቸግረውኛል፣ 50 ሶላት በቀን አይችሉም፣ ተመለስ ወደ ጌታ እንዲቀንስልህ ጠይቅ ብለው በተደጋጋሚ ተመላልሰው መጨረሻ 5 ተደርጓል። ባሰጋገድ ባፈጣጠም 5 ቢሆንም በምንዳ የ50 ሶላትን አጅር ያስገኛል ብለዋል። በቀን 5 ወቅት ሶላትን አላህ ግዴታ አድርጓል። እነዚህ 5 ወቅት ሶላቶችን ጠብቆ የሰገደ የቅያም ቀን ምስክር ይሆኑታል፣ ብርሃን ይሆኑታል፣ ከቅያም ቀን ጨለማ ያወጡታል። አላህ ተባረከ ወተዓላ ጀነት ሊያስገባውም ቃል ገብቶለታል። 5 ወቅት ሶላትን ጠብቆ በአግባቡ የሰገደ ሌሎች መስፈርቶችን ከማሟላት ጋር 5 ወቅት ሶላትን የተወ አላህ ተባረከ ወተዓላ እሱን ጀነት የማስገባት ቃል የለውም። ከፊርዓውን ጋር ከሃማን ጋር ከቃሩን ጋር ይቀሰቅሰዋል ብላ ፊርዓውን ማለት ምድር ላይ ማንም ያልደፈረውን ከባድ ወንጀል የደፈረ ሰው እኔ ታላቁ ጌታችሁ ነኝ ያለ ማለት ማ ዓሊምቱ ለኩም ሚን ኢላሂን ገይሪ ከእኔ ውጪ ሌላ አምላክ እንዳላችሁ አላውቅም፣ የሰው ልጆች ሆይ እኔ ነኝ አምላካችሁ ያለ ሰው። ሶላትን የተወሰው የቅያም ቀን ከእሱ ጋር ነው የሚሰለፈው ያሉ ነው ነቢያ ሶላት ወሰላም። የአላህ ባሪያ ነኝ የምትል የአላህ ባሪያ ነኝ የምትይ በሙሉ ሶላት ረመዳን ላይ ብቻ እንዳልሆነ አውቃችሁ ሁሌ 5 ወቅት ሶላትን በአግባቡ ብትሰግዱ፣ ከ5 ወቅት ሶላት በተጨማሪ ፈርዱ ሊጎድል ስለሚችል ክፍተት ሊኖር ስለሚችል ሱና ሶላትን ልናበዛ ይገባናል። ዱንያ ላይ ሶላትን አስተካክሎ የሰገደ ሶላትን ያከበረ ሶላትን የወደደ የቅያም ቀን አላህ ፊት መቆም አይከብደውም። ዱንያ ላይ ግን ሶላት ላይ ቀጥ ያላለ ሶላትን ያላከበረ ሶላትን ያጣጣመ ያልሰገደ ልቡም አካሉም በቀን 5 ጊዜ ወደ አላህ ያልዞረ የቅያም ቀን የፍርዱ ሜዳ ላይ መቆም በጣም ይከብደዋል። ዱንያ ላይ ያልሰገዱ አኼራ ላይ ተለይተው የሚወጡበት መንገድ አለ። አማኞች የቅያም ቀን ሜዳ ላይ ተሰብስበው ጌታቸውን አላህን ይጠብቃሉ። አላህ ተባረከ ወተዓላ ሲመጣ ጀለ ወዓላ ትክክለኛ አማኞች ዱንያ ላይ ያውቁት ይወዱት ይፈሩት ያከብሩት የነበሩ ባሮቹ ለአላህ ስጁድ ይደፋሉ። ዱንያ ላይ ያልሰገዱ ዱንያ ላይ አላህን ተባረከ ወተዓላ ያልፈሩ ያላከበሩ አማኞች ሲያደርጉ አይተው እዛም ተመሳስለው ስጁድ ለማድረግ ሲሞክሩ ጀርባቸው አልታጠፍ ይላቸዋል ተብሏል። ይህኔ ያዟቸው፣ ረዥም የጀሀነም ሰንሰለት ውስጥም ክተቷቸው፣ ወደ ጀሀነምም ጎትቷቸው፣ እሳት ውስጥ ክተቷቸው ያስገቧቸው ይባል። እዚህ ዱንያ ላይ ለአላህ የሰገደ ለአላህ የተናነሰ ሶላትን የናፈቀ አኼራ ላይ ስጋት አይኖርበትም። ባቡ ሶላት የሚባል በር አለ ጀነት ውስጥ፣ የሶላት በር ማለት ነው። ዱንያ ላይ ሶላት የሚወዱ ሶላት የሚሰግዱ ሰዎች በዛ በር ይገባሉ። ዱንያ ላይ ሶላት ያልሰገዱ ኸይር ያልሰሩ ጀነት ላይ መግቢያ በር የላቸውም። ሌላው ሁላችንም ልብ ልንለው የሚገባ ነገር ቢኖር ሶላትን የተወ ዘካም አይጠቅመውም፣ ጾምም አይጠቅመውም፣ ሐጅም አይጠቅመውም፣ ሰደቃም አይጠቅመውም፣ የትኛውም ኸይር ስራው ተቀባይነት አያገኝም። ስለዚህ የጀነት በሮች ሁሉ በር ከተውሂድ ቀጥሎ ሶላት ነው ማለት ነቢዩ ሶላቱ ወሰላም መጨረሻ ላይ አደራ ካሉን ነገሮች መሃል አንዱ ሶላት ነው። አሶላተ አሶላተ ጣረሞት ላይ ሆኑ የመጨረሻ ምክራቸው ንዛዜያቸው ሶላት ሶላትን አደራ ሶላትን አደራ፣ በእናንተ ስር ያሉ አገልጋዮቻችሁን አደራ፣ ሚስቶቻችሁን አደራ ብለው ነው የሞቱት። የነቢ የመጨረሻ አደራ ነው። ጭራሽ ሶላት የማይሰግድ ሰው ከእስልምና ውጪ ነው። ሙስሊም ነኝ ቢልም የሙስሊም ልብስ ቢለብስም ሶላት ከተወ ከእስላም ውጪ።
ነብይ ነው ያለው ሰለላሁ ዐለይሂ ወሰለም። አላህ ቁርአን ላይ ነው ያለው ሙሽሪኮች ተሃዲዎች ፈኢንታቡ ከኩፍራቸው ከክህደታቸው ከተውበቱ ወአቃሙ ሶላታ ሶላትን ከሰገዱ ወአተው ዘካታ ዘካንም ከሰጡ ፈኢኽዋኑኩም ፊዲን የዲን ወንድሞቻችሁ ናቸው ይላል። መፍሁሙ አንድ ሰው ሶላት ካልሰገደ ዘካ ካልሰጠ ሙስሊም ነኝ ቢልም ሰባት አያቱ ሙስሊም ቢሆንም ካልሰገደና ዘካ ካልሰጠ በአላህ ካላመነ ሙስሊም አይደለም ማለት ነው። ሙስሊም አለመሆኑን ተከትሎ ዱንያ ላይ በርካታ እሱን የሚመለከቱ ህግጋት አሉ። ስሙ ሙስሊም ነኝ ቢል ስሙ አብዱላህ አብዱራህማን እንኳ ቢሆን ሶላት ያልሰገደ ሰው ሙስሊም ሴት አትዳርም። ለሱ ካገባ በኋላ ቢተው ኒካሁ ይፈርሳል። ህይወታቸው የዚና ህይወት ነው የሚሆነው። የሚወለዱ ልጆችም ህጋዊ ልጆች አይሆኑም። ሶላት የተወሰው መንገድ ላይ ብታገኘው ሰላም አለይኩም ማለት አይቻልም። ሰላም አለይኩም ቢልህ እንኳ ወአለይኩም ሰላም አይባል። ሶላት የተወሰው ሲሞት ጀናዛው አይታጠብም፣ አይከፈንም፣ አይሰገድበትም። በክብር ሰዎች ትከሻቸው ላይ ተሸክመው አላህ ይዘንለት እያሉ ዱዓ እያደረጉለት አይቀብሩትም። እንዲሁ የሬሳው ሽታ የአላህ ባሮችን አዳ እንዳያደርግ የሆነ ቦታ ላይ ብቻ አፈር እንዲለብስ ይደረጋል። ንብረቱን ሙስሊም ዘመዶቹ መውረስ አይችሉ። ሶላት የማይሰግድ ሰው እሱን ሊያወርስ የሚችል ዘመዱ ቢሞት ከሌላ ሙስሊም ቤተሰቦች ጋር መውረስ አይችልም። ላ የሪቱ ልሙእሚኑ ልካፊረ ወላ ልካፊሩን ሙስሊመ ብሏል ነቢ ሶላት ሰለም። ሙስሊም ከካፍር ንብረት መውረስ አይችልም፣ ካፍርም ከሙስሊም ንብረት መውረስ አይችልም ብላ። ይህ የአዱንያ ውርደቱ ነው። አኼራ ላይ ደግሞ ቅድም እንደተገለጸው ከፍርዓውን ከሃማን ጋር ይቀሰቅሳል። ከአላህ ጠላት ጋር፣ ከአላህ ባሮች ጠላት ጋር ከዚህ የበለጠ ውርደት የለም። አላህ የፈጠረን ልንበላ ልንጠጣ እንደ እንስሳት የሄደን ልንመጣ አለ ከትልቅ ዓላማ ነው የፈጠረን። ከተፈጠረን ለትልቅ ዓላማ አንዱ ሶላት ነው። ዱንያ ላይ አላህን ተባረክ ተዓላ ማምለክና መገዛት ነው። አላህ ፊት መቆም ትልቅ ክብር ነው። በቀን አምስት ጊዜ ውስጥንም ውጭንም አጽድቶ አላህ ፊት መቆም ትልቅ ክብር ነው። ዱንያ ላይ ለዚህ ክብር ያልበቃ አኺራ ላይ ጀነት ለመግባት ክብር አይበቃ። ሶላት እንዳይሰግዱ ከመደረግ የበለጠ ማነስ መዋረድ የለም። አይደለም ሙሉ በሙሉ ሶላት መተው፣ የአንድ ቀን ሶላት ያለፈው ሰው ፈጅር ላይ በወቅቱ ያልሰገደ ሰው ሸይጣን ፊቱ ላይ ይሸናበታል ብሏል ነቢ ሶላት ሰለም። አንድ ቀን ፈጅር ሶላት ያለፈው ሰው ፈጅር ሳይሰግድ ጎህ የቀደደበት ሰው ሰውነቱን ሸይጣን ሙሉ በሙሉ ያስረዋል። ሌሊት ሲተኛ የሰውን ልጅ ልክ ሲነሳ አላህን ካስታወሰ አንድ ያሰረው ይፈታል፣ ውዱእ ሲያደርግ ሌላኛው ይፈታል፣ ሲሰግድ ሌላኛው ይፈታል ብለው። እድሜ ልኩን ሶላት የማይሰግድ ሰው ዙሪያውን ሸይጣን ተብትቦታል፣ አስሮታል ማለት ጀራሽ። ደግሞ የፈጅር ወቅት ያለፍ እንደሆነ ሳይነሳ የሰው ልጅ የተከበረ ሰውነቱ ፊቱ ነው፣ ፊቱ ላይ ሸይጣን ይሸነበታል። በግልጽም ይታያል። ሶላት የማይሰግድ ሰው ፊቱ ላይ የሸይጣን ሽንት ምልክቱ፣ ጭንቀቱ፣ ውስጥ ላይ ሰላም አለመኖር ይታያል። በተቃራኒ አምስት ወቅት ሶላት በአግባቡ የሚሰግድ ሰው ዱንያ ማኼራም ላይ ፊቱ ላይ ኑር ይታያል። ልቡ ሰፊ ይሆናል። የአዱንያን ጣጣ ችግሮችን መቋቋም ይችላል። ሶላት የአዱንያ ጀነት። ከቀደምቶች ውስጥ ሶላት የሌለበት ጀነት ምኑ ጀነት ነው ብሏል ተብሏል። ሶላት የሌለበት ጀነት ምኑ ነው ጀነት የሆነው ብሏል። አላህ የፈለገውን ይሰጠዋል። አኼራ ላይ ስራ ባይኖርም ሶላት ዱንያ ላይ እንደ ጀነት ይጣፍጠው ያረከው የነበረ ሰው አኼራ ላይ ያለ ጀነት ውስጥ ያለ ሶላት እርካታ የማይሰማው ከሆነ እንዲሰግድ አላህ ይፈቅድለት። የአላህ ባሮች የአላህ አንዙሩ ሶላታችሁን ስገዱ። መስገድ ብቻም አይደለም፣ ወቅቱን ጠብቁ፣ መስፈርቱን እወቁ። ዱንያን ከሶላት አታስበልጡ። ልጆቻችሁን አሰግዱ። የተኛውም ህግ ላይ ነቢ ሶላት ሰላም ልጆቻችሁ ሰባት ዓመት ሲሞላቸው ይሄን ህግ አስለምዷቸው አላሉም ሶላት ላይ እንጂ። ልጆቻችሁ ሰባት ዓመት ሲሞላቸው ስምንት ሲገቡ ሶላት እንዲሰግዱ እዝዛቸው፣ አስር ዓመት ሲሞላቸው ስገዱ ብላችሁ ግረፏቸው በማለት መመሪያ አስቀምጠው። በልጅነት ሶላት የለመደ ልጅ ወደፊት ሶላት ለሱ ቀላል። አባትና ሲሰግዱ ካላየ፣ አባትና ሶላትን ቸላ ሲሉ ካየ ወደፊት ሊሰግድ አይችልም፣ ይከብዳል፣ ይቸገራል። በተጨባጭም ታይቷል። 18 20 ሲሞላቸው ወላጆቻቸው ሶላት ያላስለመዷቸው ኋላ ላይ ተምረው በራሳቸው መንገድ ስገዱ ሲባሉ ጀርባቸው አልታጠፍ የሚላቸው ጉልበታቸው የሚያስቸግራቸው ልጆችን አይተን። ሶላት የጀነት መንገድ ነው። ሶላት የጀነት በር ነው። እዚህ ዱንያ ላይ የጀነትን በር ፊታችን ላይ ልንዘጋ አይገባንም። በተለይ ሶላት የሚከብድባቸው ኢማን ሌላቸው የአላህ ተባረከ ወተዓላ ውዴታ ልባቸው ላይ ቦታ ለሌለው ሰው የሚከብዱ ሶላቶች አሉ። ለሙናፊቆች የሚከብዱ ሶላቶች
ሶላተ ፈጅር እና ሶላተ ዒሻ ነው። የአንዲት በግ እግር ስጋ ይሰጣቸዋል ቢባሉ በሆዳቸው የተንፋቀቁ በዳዴው እንኳን የተሳቡ ይመጡ ነበር ብሏል ነቢ ሶላት ወሰላም። ሶላትን መስገድ ብቻ ሳይሆን በጀማ መስገድ፣ ወቅቱን መጠበቅ፣ ሶላትን ማክበር፣ አዳን ስንሰማ ሁሉንም ነገር ትተን ወደ አላህ ቤት ማምራት ይጠበቅብናል። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، تسلمنا تللك ما زينوش مسألتوش عنده زكانا. አላህ ተባረከ ወተዓላ በበርካታ የቁርአን አንቀጾች ሶላትን ስገዱ ዘካን ስጡ ብሏል። ትክክለኛ አማኞችን ባህሪያቸውን ሲነግረን ሶላት ይሰግዳሉ ዘካን ይሰጣሉ ብሏል። ደጋ ቀደምቶች ዘካን የተወ ሶላት የለውም ብሏል። አቡበክር ስዲቅ ዘካና ሶላትን የለየ ሰግዳለሁ ዘካ አልሰግድም፣ ዘካ እሰጣለሁ ሶላት አልሰግድም ያለ እጋደለዋለሁ ብሏል። በትክክልም አድርገው ነው ዘካ አልሰጥም ያሉ ሰዎችን ተዋግተዋቸው ሐርቡ ሪዳ በመባል ይታወቅ። ዘካን በመተዋቸው በመከልከላቸው ምክንያት ሙርተድ እንደሆኑ ተቆጥሯል። ዘካ ማለት አላህ ተባረከ ወተዓላ አቅም ካላቸው ሰዎች ከባለ ሀብቶች ተወስዶ አቅም ለሌላቸው እንዲሰጥ ያዘዘ የገንዘብ መጠን። ካለን ሀብት እጅግ በጣም ትንሹን ነው አላህ የጠየቀው፣ ለራሱም አይደለም። አላህ ከሰው ልጆች በሙሉ የተብቃቃ የሰው ልጆች መታዘዛቸው፣ መስገዳቸው፣ ዘካ ሰደቃ ማውጣታቸው ለአላህ ምንም አይጠቅመው። ሶላትን ዘካን መተዋቸው አላህን ተባረከ ወተዓላ ምንም አይጎዳም። የሰው ልጆች ከመፈጠራቸው ከመገኘታቸው በፊትም አላህ ንጉሥ አምላክ ጌታ ነው። የሰው ልጆች በሙሉ አላህን ለማመጽ ቢስማሙ አድማ ቢያደርጉ የአላህ ስልጣን ምንም አይቀንስም። የሰው ልጆች በሙሉ ጂኖችም ጭምር ተስማምተው ሁሉም አላህን እንገዛ እንፍራው እናምልከው ቢሉ እንደ ነቢይ ሙሐመድ ቅንና ንጹህ ልብ እንኳ ቢይዙ የአላህ ስልጣን ምንም አይጨምር። አላሁ ሰመድ ማለት ራሱን ችሎ የሚኖር ማለት ነው። የሌሎች መደገፊያ የሆነ ማንንም አይደገፍ ማለት ነው። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም፣ በጎ ብትሆኑ ጥሩ ብታደርጉ፣ ብትሰግዱ፣ ሰደቃ ብትሰጡ፣ ዘካ ብታወጡ፣ ሐጅ ብታደርጉ፣ ከወንጀል ብትጠነቀቁ፣ ሊአንፉሲኩም ራሳችሁ እናንተ ናችሁ የምትጠቀሙት በአዱንያም በአኼራ። ወይ ነሰእቱም ፈለሃ፣ ብታጠቡ ብታምጡ ጉዳቱ ለነፍሳችሁ ነው ለማንም አይደለም ይላል። ዘካ በእያንዳንዱ ገንዘብ ባለው ሰው ላይ ሕፃንም ይሁን አዋቂ፣ አልፎ ሁሉ የአእምሮ በሽተኛ እንኳ ቢሆን ገንዘብ እስካለ ድረስ ዋጅብና ግዴታ እንደሆነ የፊቅህ ሊቃውንት ገልጻ፣ የዘካን ግዴታነት ያስተባበለ ከእስላም እንደሚወጣ ሁሉም የፍቅህ ሊቃውንት ይስማማል። የዘካን ግዴታነቱን ከማመኑ ጋር አልሰጥም ያለ አፈንጋጭ ይባል። የተወሰኑ ሊቃውንት ካፍር ነው ከእስላም ሁሉ ወጥቷል ብለ በሸሪዓ የሚያስተዳድር መሪ ካለ አስገድዶ በጉልበት ይወስድበታል። አልሰጥም ካለ መጋደል ሁሉ ካስፈለገ ባለስልጣኖች ተጋድለው በግድ ገንዘቡን ይወስዱበታል። ዘካ ዱንያዊ ማኼራዊ ይጠቅማል። ዱንያ ላይ ዘካ የወጣለት ገንዘብ አላህ ይጠብቀዋል። ይህ በተጨባጭ እንታይ ነው። ዘካን በአግባቡ ቆጥረው ተጠንቅቀው የሚያወጡ ለባለቤቱ የሚያደርሱ አላህ ንብረታቸውን ይጠብቅላቸው፣ ሀብታቸው እየሰፋ ይሄዳል። በተቃራኒው ደግሞ ዘካን የማያወጡ አላህ ተባረከ ወተዓላ ንብረታቸውን ሀብታቸውን በረካ ቢስ ያደርገው፣ ሀብታቸው አይጨምርም። የጨመርም እንደሆነ የሆነ ጊዜ ላይ በድንገት ያጡታል። አያረካቸውም፣ አያስደስታቸውም። ሁሌ የሚያጡት እየመሰላቸው በስጋት ይኖራሉ። ምክንያቱም የሚጠበቅበትን መስፈርት አላሟል። ዘካ ገንዘብን ንብረትን ይጠብቃል። በሌላ በኩል ደግሞ ሰው ሲሰራ ሊሳሳት ይችላል። ሆን ብሎ ተሳስቶ ሳይሆን ሳይፈልገው ሳያውቀው የሰው ሐቅ ሊነካ ሊያጎል ይችላል። ዘካ ይሄን ማጥሪያ መንገድም ሆን ብሎ እያድበሰበሰ እየቀላቀለ እየዘረፈ በዘካ አጠረዋለሁ የሚል ነጃሳን በሽንት አጥባለሁ እንደሚል ሰው ነው። አይሆንም። አላህን ማታለል አይቻል። ነገር ግን ባለማወቅ በቂ ጥንቃቄ ከማድረግ ጋር ጉድለት ካለ፣ ስህተት ካለ፣ ሹብሃ አጠራጣሪ ነገር ገንዘብ ላይ ከተቀላቀለ ዘካን በአግባቡ ያወጣ ሰው አላህ ያጠራለታል። በሌላ በኩል ዘካ ባለሀብቶች ከአቅመ ደካሞች ጋር የሚገናኙበት
ሚረዳዱበት ሚዋደዱበት መንገድ አላህ ተባረከ ወተዓላ ለሚያውቀው ሕክማና ጥበብ የሰው ልጆችን ለሁለት ከፍሏቸዋል። ገንየን ወፈቂራ አርጓቸው፣ ሀብታምና ድሃ አርጓቸው። የጅቡ ዐለል ፈቂሪ አን የስብር ወዐለል ገኒይ አን የሽኩራ ወዩንፊቅ። አላህ ተባረከ ወተዓላ ሪዝቁን ያጠበበበት ትዕግስት ሊያደርግ ይገባል። አላህ ሪዝቁን ያሰፋለት ደግሞ በመስጠት አላህን ሊያመሰግን ይገባል። ወአቱሁም ሚማል ላህ ለዚ አታሁ፣ አላህ ከሰጣችሁ ገንዘብ ስጧቸው ለአቅመ ደካሞች፣ እርዳታ ለሚያስፈልጋቸው ሰዎች ይላል። ገንዘብ የባለ ሀብት አይደለም ማለት አላህ። ለዚህም ነው የቅያም ቀን ከየት አመጣኸው፣ እምን ላይ አወጣኸው፣ ምን ላይ አዋልከው ይባላል። እያንዳንዱ ሰው አንዲት ሳንቲም ሳትቀር። ለዚህም ነው አቅም የሌላቸው ሀብት የሌላቸው ጀነት ከገቡ ከአምስት መቶ ዓመት በኋላ ነው ባለ ሀብት ጀነት የሚገባው ተብሏል። ነገር ግን በአግባቡ በቂ ካደረገ በአግባቡ ካመጣው በኸይር ካወጣው ከአምስት መቶ ዓመት በኋላ እንኳ ገብቶ ቢሆን የሚያገኘው ደረጃ ከፍ ያለ የሆነ ሀብት አግኝቶ ጌታውን ያመሰገነ ኸይር እየሰራ የኖረ ሰው ነው በደረጃ የሚበልጠው፣ ወይስ አቅመ ደካማ ሆኖ ታግሶ የኖረ ሰው ነው በደረጃ የሚበልጠው ጀነት ላይ? ሁለቱም ተብሏል። ነገር ግን ማንኛውም ሰው አላህ ዘንድ ትልቅ ደረጃ የሚያገኘው ሲያገኝ ሲያመሰግን፣ ሲያጣ ሲሰብር ነው። ሁለቱም ዘንድ ጥብቅ መስፈርታ አቅመ ደካማ የሆነ አቅመ ደካማ በመሆኑ ብቻ ጀነት አይገባም። ሰብር ካረገ ካላማረረ ካልተበሳጨ፣ አቅም ያለውም በተግባር አላህን ካመሰገነ በአቅም። ዑትማን ብን አፋን በገንዘባቸው በተደጋጋሚ ጀነት ገዝተዋል። በነቢይ ምስክርነት መዲና አካባቢ የውሃ እጥረት ነበር። መዲና ነቢይ የሰፈሩበት አካባቢ ላይ አንድ የጉድጓድ ውሃ ነበር። ባለቤቱ አይሁዲ ነበር፣ ሙስሊሞችን ያሰቃይ ነበር። ውሃ እየሸጠ ይበዘብዛቸው ነበር። ዑትማን ቀስ ብለው ከአይሁዲው ጋር ተደራድረው ገዝተው ለሙስሊሞች ወቅፍ አድርገው በዚህ ጀነት ገዝተዋል። ጀይሸል ዑስራን በችግር ጊዜ ለጂሃድ የተዘጋጀን ሙሉ ሰራዊት ወጪውን ሸፍነው ልከዋል። በዚህ ጀነት ገዝተዋል። መስጅድ ሲሰራ ቦታ ጠቦ ወይም ወደ መስጅድ ውስጥ መግባት የነበረበትን መሬት የመግዛት ሀሳብ አቅርበው ዑስማን ገዝተው ጀነት ገብተዋል፣ ጀነት ገዝተዋል። እነዚህና መሰል የሆኑ ኸይር ስራዎችን በገንዘባቸው በሰሩ ጊዜ ከዛሬ በኋላ ዑስማን የሰራውን ቢሰራ አይጎዳውም። ከዛሬ በኋላ ዑስማን የሰራውን ወንጀል ቢሰራ አይጎዳውም። ዑስማን ሀያ ያላቸው አላህ የሚፈሩ ሰው ናቸው። ከሀያቸው ከአላህ ፍራቻቸው የመጣ መላኢካው እንኳ ሀያ የሚያደርግላቸው ሰው ናቸው። ነቢ ዑስማን ሲገቡ አቀማመጣቸውን አስተካክለዋል፣ ልብሳቸውን ሰብሰብ አድርገዋል። ምን ነው አቡበክር ሲገባ ዑመር ሲገባ ባለህበት ነበር ያለኸው፣ ዑስማን ሲገባ ሰብሰብ ባልከሰ ሲሏቸው መላኢካ ሀያ ለሚያደርግለት ሰው ሀያ አላደርግም እንዲህ ብላ። የሰው ልጅ ሀያው በዛ ቁጥር አላህን ይፈራል። ዑስማን ወንጀል ይሰራሉ ማለት በገንዘባቸው ያገኙትን ደረጃ ለመለስ የአቡበክር ስዲቅ ገንዘብ የጠቀመኝን ያክል የማንም ገንዘብ አልጠቀመኝም ብለዋል። ጥሩ ገንዘብ አላህን ለሚፈራ ሰው የተሰጠ ገንዘብ ነው ብሎ አልማሉ አሳሊሕ ለረጁል ሳሊሕ ብለው። ነገር ግን አላህን ካልፈሩ ገንዘብ ጀሃነም ይከታል። ዱንያ ላይ ለኩራት ይጋብዛል፣ ስግብግብነትን ያወርሳል። ጠፊነቱን ካወቁ ልብ ላይ ሳይሆን እጁ ላይ ኪስ ላይ ካስቀመጡት፣ አላህ በሚወደው ቦታ ሁሉ ወጪ ካደረጉ፣ በሐላል ካመጡት፣ በሐላል ካወጡት ዱንያ ላይ አላህ ይጠብቀዋል፣ አኼራ ላይ ጀነት ያስገባል። ይዛ ከዘካ ዱንያዊ ጥቅም አንዱ የሰው ልጆች አቅመ ደካሞች አቅም ያላቸውን ሰዎች እንዲወዱ ኸይርን እንዲመኙላቸው ዱዓ እንዲያደርጉላቸው ያርጋል። ዘካን በአግባቡ ካላወጡ፣ ዘካን ለአቅመ ደካማ በሚገባው መልኩ ካልሰጡ አቅመ ደካማው አቅም ያለውን ይመቃኛል፣ ሸር ያስባል፣ ለመዝረፍ ለመቀማት ይመኛል። አላህ ያጥፋህ ይለዋል ባየው ቁጥር በሩን ዘግቶ የሚበላ ለአቅመ ደካማ የማይራራ እያሉ እያሉ በልባቸውም በአንደበታቸውም ይረግሙት። ዘካን ያልሰጠ የሰሰተ ዱንያ ላይ ያከማቸው ገንዘብ አኼራ ላይ እሳት ሆኖ እንደሚቀቀሉበት እንደሚጠበስበት ቁርአንም ላይ ሐዲትም ላይ ተነግሯል። ዘካ የሚወጭበው በአንደኛ ደረጃ በወርቅና በብር የተኛው እሱ ዘንድ አመት ሙሉ የተቀመጠ 585 ግራም የማዕድኑን ብር ሊገዛ የሚችል ገንዘብ ያለው ሰው ሂሳብ ሰርቶ በየአመቱ ዘካውን ሊያወጣ ይገባዋል። ማንኛውም እሱ ዘንድ 595 ግራም የማዕድኑን ብር ሊገዛ የሚችል ወርቅ ወይም ብር ያለው ገንዘብ ያለው ሰው ቤት ሊገዛበትም ይሁን ሊያገባበትም ይሁን ልጁን ሊያደራጅበትም ይሁን ለምንም ዓላማ ያስቀምጠው ብሩ የእሱ ሆኖ አመት ሙሉ ከተቀመጠ ዘካ ሊያወጣበት ይገባል። ባለሀብት ላይ ብቻ ዘካ የሚወጅ የሚመስላቸው ሰዎች አሉ። አሁን የጠቀስነውን ግራም የማዕድን ብር ሊገዛ የሚችል ገንዘብ ያለው ሰው ዘካ ማውጣት ወጅበታል።
ዘካውን በአግባቡ ሊያወጣ ይገባዋል። ሌላው በጥራጥሬ ነው ዘካ የሚወጀው፣ በገብስ፣ በስንዴ፣ በባቄላ፣ በአተር፣ መካከለኛ ጥራት ባለው ስንዴ 611 እስከ 15 ኪሎ ግራም ምርት የሰበሰበ ሰው ዘካ ማውጣት ይወጅበታል። ከከብትም እንደዚሁ 30 አካባቢ ከብቶች ያሉት፣ 5 አካባቢ ግመሎች ያሉት፣ 40 አካባቢ በጎች ወይም በግና ፍየል ተቀላቅሎ ቢሆን ያለው ዘካ ማውጣት ይወጅበታል። የትኛውንም አይነት ዕቃ ነጋዴ ሆኖ ለሽያጭ ያቀረበ ሰው በየዓመቱ ሂሳብ ሰርቶ ዘካ ማውጣት ይወጅበታል። ዘካው የምታወጣው በምሸጥበት ዋጋ መሆን አለበት፣ በገዛህበት ሳይሆን። ገንዘብ ከተቀመጠ አምና አውጥቼበታለሁ አይባልም፣ በየዓመቱ ዘካ ማውጣት ግዴታ ይሆናል። የየቲሞች የአቅመ ደካሞች ገንዘብ አንተ ጋር ተቀምጦ ሊሆን ይችላል፣ አሳውቃቸው፣ ዘካ መውጣት አለበት። ዘካ ከባለ ንብረቱ ጋር ሳይሆን ከንብረቱ ጋር የተያዘ ሐቅ ነው። ባለቤቱ ሞቷል፣ ባለቤቱ ሕፃን ነው፣ ባለቤቱ የአእምሮ በሽተኛ ነው አይባል። ወፊ አምዋሊህም ሐቅ፣ ገንዘባቸው ላይ ሐቅ አለ ብሏል አላህ ተባረከ ወተዓላ። ዘካ በሚያወጡበት ጊዜ ንያ ያስፈልጋል። የሆነ ጊዜ ላይ ያደረጉትን ወጪ ዘካ ሲሰሩ ሲያስቡ ያን ያወጣሁት እዚህ ካካሳ ይባል። ትርፉም ጋር ቢያወጣ አንድ ሰው ዘካ እያወጣ ኋላ ላይ ትርፍ መሆኑን ቢያውቅ ለሚቀጥሉ ዓመት አድርጌዋለሁ አይባል። ልክ ሲሰጥ ዘካ ነው ተብሎ በውስጥ መነየት አለበት። ዘካ ማውጣቱ ብቻ በቂ አይደለም። የሚሰጣቸው ሰዎች ቁርአን ላይ ተገድበዋል። እነዚያ ሰዎችን አውቆ ለራሳቸው ማድረስ ግዴታ ነው። ኢነመ ሰደቃቱ ሊልፉቀራኢ ወልመሳኪን፣ የዘካ ሰደቃ ለፈቂር ለድሃ ነው የሚሰጠው፣ ለምስኪን ነው የሚሰጠው ነው። ፈቂርና ምስኪን ተቀራራቢ ናቸው። የችግር ደረጃቸው ብቻ ነው የሚበላለጥ። የትኛው የቀን ገቢው የወር ገቢው ማይበቃው ሰው ፈቂር ይባል። የቤት ኪራይ መሸፈን ማይችል፣ ትምህርት ቤት ልጆቹን መሸፈን የማይችል፣ የሚያገኘው ደመወዝ ወር ሳይሞላ የሚያልቅበት የሚቸገር የሚበደር፣ ራሱን ለውጦ ሰርቶ ራሱን መለወጥ በቂ ገቢ ማግኘት እስካልቻለ ድረስ ዘካ ይገባዋል። በሌላ በኩል እዳ ላለበት ሰው ዘካ የሚገባ፣ የተጣላ ሰውን ለማስታረቅ እዳ ውስጥ የገባ ያለምንም ኺላፍ ዘካ ይሰጠዋል። በግሉ ጉዳይም ቢሆን ቸልተኛ ሆኖ ከዘካ ሸፍነዋለሁ በሚል በግዴለሽነት እስካልሆነ ድረስ የግሉንም መክፈል ይቻላል። ሌላው አዲስ የሰለሙ ጽናት የሚያስፈልጋቸው አይዞህ ማለት የሚያስፈልጋቸው ወገኖችም ዘካ ቢሰጣቸው ችግር የለም። ሌላኛው ፊ ሰቢልላህ በአላህ መንገድ ለሚታገሉ ጂሃድ ለሚያደሩ መሳሪያ ለሚያስፈልጋቸው መስፈርቱን ያሟላ ጂሃድ ላይ ለጉዟቸው ላይ ወጪ ለሚያስፈልጋቸው እንደዚሁ ዒልም ላይ 24 ሰዓት ጊዜያቸውን ለዒልም የሰጡ የቤት ወጪያቸውን መሸፈን ካልቻሉ ለዒልም ለሚያስፈልጉ መሳሪያዎች፣ መጽሐፎች፣ መሰል ነገሮች ወጪው እንዲሸፍን መስጠት ይቻላል። እነዚህና መሰል የሆኑ ዘካ የሚሰጣቸው ሰዎች ማን ናቸው ብሎ የሰው ልጅ ማወቅ አለበት። ማውጣቱን ብቻ ማየት የለበት። ዘካ ከሚሰጠው ሰው መስፈርት አንዱ ሙስሊም መሆን። በሌሎች የእርዳታ አይነቶች ምንም ገደብ የለው። ሙስሊምም ካፍርም ማንኛውንም ሰው መስጠት መርዳት ይቻላል። ዘካ ግን ለየት ባለ መልኩ ለሙስሊም ብቻ ነው የሚሰጥ። ቅድም እንዳነሳ ነው ሶላት የተወሰው ካፍር ሶላት ለማይሰግድ ዘመድ ችግርተኛ እንኳ ቢሆን እዳ እንኳ ቢኖርበት ዘካ ይሰጠው። የተሰጠውን ገንዘብ ለሐራም ያውላል ብለህ ለምታምን ሰውም ዘካ መስጠት አይቻል። ሱስ ያለባቸው መሰጣቸውን ገንዘብ ቀጥታ ሱሳቸው ላይ የሚያቃጥሉ ለእነሱ አይሰጥ። ቤተሰብ ካለባቸው ሚስታቸው፣ ልጆቻቸው ከተቸገሩ ለቤተሰብ መስጠት ይቻል። ሌላው ዘካ ገንዘብ ገንዘቡ ራሱ እንጂ ለባለ ሐቁ የሚሰጠው በዘካ ገንዘብ የሆነ ነገር አድርጌልሃለሁ ማለት አይቻል። እነሱ ሳያውቁ የሆነ ነገር ገዝተህ በስጦታ መልኩ መስጠት አይቻል። ይሄን ማድረግ የፈለገ ሰው እኔ ጋር ይሄን ያክል የዘካ ገንዘብ አለልህ አለልሽ ምን ላድርግልህ ይባላል። ገንዘቡ ቢሰጠው ያጠፋል ተብሎ የሚሰጋ ከሆነ ማለት ነው። ዘካ ሲያወጡ በጥንቃቄ ሂሳብ መስራት፣ በጥንቃቄ ለሚገባው አካል መስጠት ያስፈልጋል። ከጊዜው ማለፍ የለበትም። አስቀድሞ መስጠት ችግር የለው። እስከ 2 ዓመት አስቀድሞ መስጠት እንደሚቻል የሚያሳይ ሐዲስ ከነቢይ ተነግሯል። ማዘግየት ግን አንድ ቀን እንኳ ቢሆን ማደር የለበትም። ሂሳቡ ተለይቶ የሚሰጠው አካል ዛሬ የለሁም ነገ እቀበላለሁ ካላለ በስተቀር መዘግየት የለበትም። ድንገት ከሞቱ አላህ ዘንድ ተባረከ ወተዓላ መጠየቅን ያስከትላል። ዘካ ሳያወጣ የሞተ ሰው ወራሾቹ ዘካ ከወጀቡ በኋላ ከሆነ የሞተው ከንብረቱ ሊያወጡ ይገባቸዋል። ዘካ አቅም ላለው ጤነኛ ለሆነ መስራት ለሚችል ችግር ለሌለበት ሰው አይሰጥ። እጁን በኪሱ አድርጎ እዛ እዚህ ሲሽከረከር ለሚውል በዘካ ተዳደራለሁ ለሚል ዘካ አይሰጥ። 2 ሰዎች ነቢይ ጋር መጥተው ዘካ ስጠን ሲሏቸው ደጋግመው ከላይ እስከታች እዩዋቸውና ከፈለጋችሁ እሰጣቸዋለሁ፣ ነገር ግን ጠንካራ ለሆነ
መስራት ለሚችል ዘካ ይገባውም ብለው አይ ሶላት ሰለ ወከዳሊክ ዘካ ለወላጆች አይሰጥ ለአያቶች አይሰጥ ለልጆች አይሰጥ ለልጅ ልጅ አይሰጥ ባል ለሚስቱ መስጠት አይችልም። ከዚህ ውጪ ለእህት ለወንድም ላክስ ሚስት ለባሏ ለዘመድ ቢሰጥ ችግር የለም። ለባል መስጠቱ ሰደቃ ብቻ ነው። ለዘመድ መስጠቱ መስጠት ለሚቻለው ዘመድ መስጠቱ ሰደቃ ዘካ ዝምድና መቀጠልም ጭምር። የአላህ ባሮች ሆይ አማኞች ሆይ ዲናችሁን እወቁ ተማሩ። የዲን ህግጋትን መተግበሩ ብቻ ሳይሆን የሚታየው አፈጻጸም አተገባበሩ ለአላህ ተብሎ መደረግ አለበት። ነቢ በሰሩት መልኩ መሆን አለበት። ዘካ ብለው መንገድ ላይ ለተሰለፈ ሁሉ ይበትነዋል። ሙስሊም ነው ካፍር ሳይል ኸይር የሚሰራ ነው ሸር የሚሰራ ነው ሳያረጋግጥ አላህ ዘንድ ተባረከ ወተዓላ በትንሹ በትልቁ መጠየቅ አለብኝ እጠየቃለሁ የሚል ለሚያደርገው ነገር ሁሉ ይደነገጋል። ثم صلى وسلم على بشير النذير والسراج المنير فقد امركم بذلك ربكم قائلا ان الله وملائكته يصلون على النبي يا ايها الذين امنوا صلوا عليه وسلموا تسليما اللهم صل وسلم وبارك على عبدك ورسولك محمد وعلى اله واصحابه واتباعه وسلم تسليما كثيرا اللهم اعز الاسلام والمسلمين واذل الشرك والمشركين ودمر اعداءك اعداء الدين اللهم اجعل هذا البلد امنا مطمئنا وسائر بلاد المسلمين اللهم امنا في دورنا واوطاننا اللهم امنا في دورنا واوطاننا اللهم من اراد بالاسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين اللهم وحش صفوف المسلمين اللهم وحش صفوف المسلمين واجمع كلمتهم على الحق يا أرحم الراحمين اللهم ارفع عنا الوباء والبلاء اللهم أرنا رحمتك كما أريتنا قدرتك اللهم لا تحملنا ما لا طاقة لنا به واعف عنا وعافنا واغفر لنا وارحمنا وانصرنا أنت مولانا فلا حول ولا قوة لنا إلا بك فلا تكلنا إلى أنفسنا طرفة عين اللهم اشف مرضانا ومرضانا ومرضى المسلمين اللهم ارحم موتانا وموتى المسلمين اللهم تقبل منا الصيام والقيام اللهم لا تردنا خائبين اللهم لا تردنا خائبين اللهم لا تردنا خائبين اللهم أعنا على ذكرك وشكرك وحسن عبادتك ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار آمين والحمد لله رب العالمين.